ጤና ይስጥልን በዚህ ዓለም ላይ በአፍሪካ ውስጥ ብቻ ከ600 ሚሊዮን ህዝብ በላይ የጸዳ ሽንት ቤት ተጠቃሚ አይደለም። ይሄንንም በማስመልከት ሊክሲል የተባለ ታዋቂ የሽንት ቤት እቃዎች አምራች የሆነው ኩባንያ በተመጣጠነ ዋጋ ጥራቱን የጠበቀ የሽንት ቤት እቃ ፈጥሮ ለሽያጭ አቅርቧል። ይህ የሽንት ቤት እቃ ሳቶ በመባል ይታወቃል። ሳቶ የሚሰራው በቀጥታ ጉድጓድ ላይ ብቻ በመገጠም ነው። የሳቶ ዋናው ዓላማ በታች በተገጠመለት ሳህን ምክንያት ጉድጓድ ውስጥ ዝምብ ሆነ ጥቃቅን ነፍሳታት ገብተው እንዳይወጡ ይረዳል። በሌላ ደግሞ የሽንት ቤት ጠረን ከጉድጓድ ውስጥ እንዳይወጣ ይረዳል። ዋንኛውና ሶስተኛው ጥቅም ደግሞ በትንሽ ውሃ በመጠቀም በቶሎ ይጸዳል። ይህ ደግሞ ውሃ እጥረት ያለባቸውን አካባቢዎች ላይ ያለው ከፍተኛ ጥቅም ነው። ሳቶ እንደ ኢሮፓያን አቆጣጠር ከ2013 ጀምሮ በዓለም ላይ በ38 አገራት ውስጥ ተገጥሞ ከ18 ሚሊዮን ህዝብ በላይ ተጠቃሚ አድርጓል። በአፍሪካ ውስጥ 4 አገራት ላይ በመመረት ይገኛል። 11 አገራት ኢትዮጵያን ጨምሮ ኢምፖርት በማድረግ ሽያጭ ላይ ይገኛል። ኢትዮጵያ ውስጥ ለ3 አመታት ከተለያዩ የበጎ አድራጎቶች ጋር በመተባበር አገልግሎቱን እየሰጠ ይገኛል። እስካሁን ድረስ በፒኤስአይ በዩኒሴፍ አማካኝነት 49000 ዩኒት አስገብቶ በሽያጭ ላይ አውሏል። ከነዚህ 49000 ዩኒቶች 50 በመቶዎች ያሉት በ8 ክልል ውስጥ ተገጥሞ ለህብረተሰቡ ጥቅም ላይ ይገኛሉ። በ2020 ዓመተ ምህረት የማርኬቲንግ እቅድ ላይ ሳቶ በተለያዩ ሰፈሮችና የበጎ አድራጎት ትምህርት ቤቶች ላይ አዲስ ሽንት ቤት ወይም ደግሞ የነበሩትን ሽንት ቤት ለማደስ እቅድ አድርጓል። ይህንንም በማስተካከክ የዓለም ሴቶችን ቀን በማስመልከት ራይ የተባለ የበጎ አድራጎት ትምህርት ቤት ካቋቋሙት ወይዘሮ ፍሬዎትን ለመርዳት ትምህርት ቤታቸው ኬጂ ኮምፓውንድ ውስጥ ያለውን ሽንት ቤት አሳድሶ አስረክቧል። ኮቪድን በማስመልከት በገንዘብም ሆነ በጉልበት አቅም ለሌላቸው ህብረተሰብ ተጠቃሚ የሚሆን 165000 ሳቶ እቃዎች በዶኔሽን ለዩኒሴፍ ኢትዮጵያ በማስረከብ ላይ ይገኛል። በተጨማሪ ከህብረተሰብ ጤና ኢንስቲትዩሽን ጋር በመተባበር የእጅ መታጠቢያ ስቴሽኖች ለአዲስ አበባ ፖሊስ አስተዳደር አስረክቧል። ሳቶ ኢትዮጵያ ከጤና ሚኒስቴር ጋራ ለረጅም ጊዜ ሲሰራ የነበረ ድርጅት ነው። አሁን ደግሞ በኮቪድ-19 ላይ በተለይ ክፍተት ያለብንን አካባቢዎች በመለየት ጥሪያችንን ተቀብሎ ስለተደረገልን ድጋፍ ሳቶን በጣም እናመሰግናለን። በዛሬው ዕለት ሳቶ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት አማካኝነት እነዚህን የእጅ መታጠቢያ 50 በቁጥር 50 የሚሆኑ ቦቶችን በስጦታ ለእኛ በማበርከቱ በእኔና በራሴና በአዲስ አበባ ፖሊስ ኮሚሽን ስም እጅግ አድርጌ አመሰግናለሁ።